የእናቷን መታሰር ሰምታ ይሆን እንዴ እንዴ የምትሆነው? ሳሚ ምን ነው ችግር አለ እንዴ? አይ አላቅም፣ ግን ደግሞ ቅድም ፖሊሶች መጥተው ነበር። እናትሽንም ለጥያቄ እንፈልግሻለን ብለው ይዟት ሄዱ። ምን? እማዬ ታሰረች? ወይኔ እናቴ፣ ቆይ አሁን ምንድን ነው የማደርገው? እሺ ንገረኝ። ሊዱ ተረጋጊ። ወደ ጣቢያ ወሰዷት ማለት እኮ አሰሯት ማለት አይደለም። እናቴ በጣም ናፍቃኛለች። እና እናማ እንድታገናኘኝ ይፈልጋሉ። አውቃለሁ ይሄ አንቺን የሚመለከት ጉዳይ አይደለም፣ ግን ደግሞ እኔ እዚህ ቤት ውስጥ ያለሁት በአንቺና በእናቴ ቀረቤታ ነው። ስለዚህ ከአንቺ ውጪ ስለ እናቴ የምጠይቀው ሌላ ሰው የለም። ይኸውልህ ሳሚ፣ እኔ የተጠፋፋ እናትና ልጅ የማገናኘንበት ትርፍ ጊዜ የለኝም፣ እና ደግሞ እናት በራሷ ጊዜ ትመጣለች። ያን ያህል መጨነቅ አይኖርብህም። በሌሎች ነገሮች ላይ ትኩረት አድርግ። ቆይ በአንቺና በእናቴ መሀል ያለው ነገር ምንድን ነው? ምን ማለት ነው ይሄ ደግሞ? መቼም እኔና እናትህ ጥሩ ጓደኛሞች ስለሆንን መሰለኝ እንዲህ ተንደላቀ የምትኖሩ። እኔና እናትህ ጥሩ ግንኙነት እንዳለን እዚህ ቤት መኖር ብቻ ትልቅ ነገር ነው። ጥላቻ አለ ማለቴ ሳይሆን ብቻ ግልጽ ያልሆነልኝ ነገር አለ። ማለቴ አንቺና እናቴ የት ነው የምትተዋወቁት? እናቴ እስከ ሀገር ወጥታ ለምንድን ነው እንዲህ የቆየችው? እንደዚህ አይነት ጥያቄ እኮ እኔ ነበር መጠየቅ የነበረብኝ አይደል? ምን አይነት እንግዲህ እናትህ የት እንዳለች ምን እንደምታደርግ መጠየቅ ያለብኝ እኔ ነበርኩ። አንተ ግን በተቃራኒው እኔን ትጠይቀኛለህ። ታዲያ ከአንቺ ውጪ ማንን ልጠይቅ? እኔ ስለ እናቴ ከስሟ ውጪ ምንም የማውቀው ነገር የለም። ቤተሰብ፣ ጓደኛ፣ ዘመድ አዝማድ አላውቅም። ስለ እናቴ የምታውቂው አንድ አንቺ ብቻ ነሽ። ታዲያ ከአንቺ ውጪ ማንን ልጠይቅ? ይኸውልህ ሳሚ፣ እኔና እናትህ ምንም ሌላ ግንኙነት የለንም። በቃ የስራ ባልደረቦች ብቻ ነን። እና የሆነ ሰዓት ላይ ወደ ውጭ ልትሄድ ፈለገች፣ እንደረዳት ጠየቀችኝ፣ እኔ ደግሞ ረዳዋት። በቃ አለቀ። ምንም ግንኙነት የለንም ከዛ ውጪ። እኔ ምንም እየገባኝ አይደለም። አንተ የገባህን ብቻ ኑር፣ አጀግጅቀኝ። ግን የአቶ ግሩም ቤት ነው? አዎ ነው። ወይዘሮ ሂሩት እንፈልገን ነበር። ሂሩት ነኝ። ማለበ እኛ ከምርመራ ክፍል የመጣን ፖሊሶች ነን። ምነው ችግር አለ እንዴ? በሰላም ነው። ለአንዳንድ ጥያቄዎች ስለምፈልጉት እባክህ ወደ ጣቢያ እንሄድ። የምን ምርመራ? ሂሩት ችግር አለ እንዴ? እሱን ጣቢያ ስትደርስ ታውቀዋለች። አሁን ካላስቸገርንሽ ወደ ጣቢያ እንሄድ። ለምንድን ነው በድንገት ፖሊሶች መጥተው ሊወስዱሽ የፈለጉት? ችግር አለ እንዴ? አይ ሳሚ፣ ግድ የለም። የሆነ የተሳሳተ ነገር ኖሮ ነው የሚሆነው። መመለሴ ደግሞ አይቀርም። ለግሩም ደግሞ የተፈጠረውን ነገር ቀስ ብሎ አስረዳው። አሁን መሄድ እንችላለን። ቆይ በቃ መጣሁ። ከአንቺ ጋር መሄድ እንችላለን። ኖ አያስፈልግም። አይዞ፣ ምንም ያስፈራ ነገር የለም። ያስደንቅ ነገር የለም። ተላክሽን ወደታ የሚል ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል 65300 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንትና የንግድ ሱቆችን ለሽያጭ አቅርበዋል። በዘመናዊ የአልሙኒየም ፎርምወርክ የሚገነቡት ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ ኤሌክትሪክ ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ፍላጎቶችን የሚያሟላ ይህን ቀርሽ የማይባልለት ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እንዲሁም ባለ 4 በአመቾት አማራጭ ይምረጡ። በ10% ቅድመ ክፍያ ብቻ መመዝገብ ይችላሉ። ዶላር ጨመረ ቀነሰ አያሳስቦ፣ በኢትዮጵያ ብር እንሸጣለን። 50% የባንክ ብድር አመቻችተናል። አይጨነቁ። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በመቾት አማራጭ ይዘን ቀርበናል። የፍጠኑ። ዲኤምሲ ሪል ስቴት።
በሰላም ነው ጥቁር ለበሱት? አንቺ ባለፈው እነሆ አዳም ቤት ያየውሽ ልጅ ነሽ አይደል? አዎ ነኝ። አልተሳሳቱ። ግን በሰላም ነው እንደዚህ ጥቁር በጥቁር ለበሱት? ንገሩኝ። አንዱን የአይኔን ማረፊያ ልጄን ነጠቁኝ። ይኸው ብቻዬን ባዶ ቤት ቀረውኝ። ምን እየፈለጉት የነበሩት ልጆት ሞተ? ላይመለስ ትቶኝ ሄደ። ይኸው የአይኔ ማረፊያዬን ልጄን በሉኝ። ዳግም ላላየው ተለያየን ከልጄ ጋር። ይኸውልሽ ጉዶን ኩልሽ። አንዱ የአይኔ ማረፊያዬን ልጄን አጣሁት። በጣም አዝናለሁ ማዘርዬ። እንዲሆናል ብዬ አልጠበቅኩም። ማን አስበው ብለሽ ነው የኔ ልጅ? ቆይ ግን አንቺ እንዴት መጣሽ? አይ እንዲሁ አንዳንድ የምጠይቀው ነገር ነበረኝ። ምንድን ነው? አይ በቃ አሁን አስፈላጊ አይደለም፣ ሌላ ጊዜ ይደርሳል። ያቺ ሩት የሚሏ ሴትዮ ግን ምንድን ነው ያደረገችው አለችው? ለምንድን ነው ባለፈው ለታ የልጁ እናት ተከተለ አይደችው? በስልክ ስም ነበር ስታወራ የነበረው። ብቻ የልጁ ግድያ ላይ እጇ እንዳይኖር ፈጣሪ። ምንሆን ነው የማስበው? በጭራሽ አይሆንም። ወይዘሮ ሩት በጣም መጥፎ ሰው ሊሆን ይችላሉ፣ ግን የዚህን ያህል ጭካኔ ማለት አትርሹ እንጂ ያዳንን እኮ መርዛ ልገላት ነበር። ፈጣሪ ምንሆን ነው የማስበው? ብቻ አንተ ጠብቀን። እህቴ ምን ሆነሻል? ብቻሽን እያወራሽ እኮ ነው። ያንን ሰፊ ቤት ለምደሽ እዚህ ጩጬ ቤት ጨነቀሻ? አረ አልተከስኩም ወንድሜ፣ ዝም ብዬ ያጉረመረምኩ ነው። ባይሆን ግን አንተ ምን ሆነ ነው ባዶ ቤት ጥለኸኝ ሄድከው? እህል እንኳን እኮ አልቀመስኩም አንተን ስጠብቅ። ተይ ተይ፣ እኔንም አሸውጅኝም። ማታም እኮ እየቃዥሽ ነበረ። ምን የተፈጠረ ችግር አለ እንዴ? መጀመሪያ ጥያቄ መልስ። እስካሁን ብቻዬን ባዶ ቤት የት ነው ትተኸኝ ሄድከው? አሁን አታስቀይሽ። ምንድን ነው እንደዚህ ያስጨነቀሽ? ምንም የለም ባክ፣ ዝም ብዬ ስለ ያዳን እያሰብኩ ነው። ያው ለረጅም ጊዜ አብረን ስለነበርን አሁን ምን ሆነ አይሆን የሚለው እያሳሰበኝ ነው። ብቸኝነት ያለ ነገር ነው። ደግሞ ከፈለገች እዚህ እየመጣች አብራሽ መዋል ትችላለች። ያን አለ የሚያስጨንቅ ነገር የለውም እኮ። እሱማ ግን መጨነቅ ይቀራል ብለንም። ይልቅ አሁን በጣም እርቦኛል፣ እንብላ። አረ መጀመሪያ የጀመርሽውን ቤቱን አዝጂው፣ ከዛ እንበላለን። ግን እህቴ የሆነ ለእኔ መናገር ያልፈለግሽው ነገር አለ። ንገሪኝ ብዬ አላስጨንቅሽም፣ ግን እኔ አሁን ልጅ አይደለሁም። ለእኔ መናገር የፈለግሽውን ነገር ሁሉ በፈለግሽ ሰዓት መናገር ትችያለሽ። አውቃለሁ እንዳደግ። ታውቃለህ ልጅ እያለ ትልቅ ሁልም ትልቅ ሰው መሆን ነበር። በየቀኑ መስታወት ፊት እየቆምክ ቁመት ማደጉን አለማደጉን፣ ጺም ማደጉን አለማደጉን ታረጋግጥ ነበር። ብዙ ስበላ ቶሎ ማደግ እየመሰለኝ በጣም ብዙ ምግብ ነበረ ምበላው፣ ትዝ ይለኛል። እንደውም ታስታውሳለህ የሆነ ጊዜ የሆነ ልጅ በጣም ደብድቦኝ ነበር። እናንተ እሱን አይተህ ተናደህ ነበር። ከዛ በንጋታው ጠብቀህ በድንጋይ ፈነከትከው። አንቺ ማንም ሰው እንዲነካሽ አላረግም። ደግሞ ወንድምነቴ ለመቼ ነው? በልበል የማይሆን ነገር አታስታውሰኝ። በቃ ምግባችን እንብላ። በጣም እርቦኛል። ይሄን ካልክ እንደዚህ እስክርብ ለምን ጠበቅ? ቶሎ በልተህ ካትሄድ ጓደኛዬን ክላስ ከመሄዱ በፊት ላግኘው ብዬ እኮ ነው። በቃ ቤቱን ላስተካክልና ምግባችን እንበላለን። እህቴ እንደዚህ ምንድን ነው ያስጨነቃት ነገር? ሲቀጥል ለምንድን ነው ዮአዳን እንደዚህ ያሳሰበቻት? ቆይ ዮአዳን ማን ነች? ዮአዳን እንኳን ወደ ፍቅር ሰላም ወይ ባጭ ስናየ ወሳሉን በሰላም መጣች። ፍቅር ሰላም ወይባ ጭስና ወሳሎን ሁሉንም ያጠቃለለ ነው። ወይባ፣ ጸጉር፣ ጥፍር፣ ሜካፕ፣ ሙሽራ፣ ሁሉንም ሴቶች የሚያስፈልጋቸውን የውበት መጠበቂያ የሚያጠቃልል የውበት ሳሎን ነው። ወይባ ማለት ባህላዊ ሕክምና ማለት ነው። ለማህፀን፣ ለወገብ፣ ለብዙ ህመሞች ጥቅም አለው እና እኔ ደግሞ ትንሽ ንጽህናውንና ዘመናዊ በሆነ መልኩ አድርጌ ከባህላዊነቱን ሳይለቅ ትንሽ አሻሽዬ ማለት ነው፣ መቀመጫውን ብዙ ነገሩን አሻሽዬ ያለውን ጥሩ አገልግሎት እየሰጠን እንገኛለን።
ብዙ ሰው ወይ ባጭስ የሚጠቀሙት በቂቤ ብቻ ይመስላቸዋል ግን በኮከናት አለ በብዙ የምንጠቀመው አለ አቮካዶ አለ ይሄ ብዙ ግብአቶች አሉና ለጾምና ቂቤ ለማይወድ ሰው ሻያ በተር እንጠቀማለን ኦሊቭ ኦይል እንጠቀማለንና ሞር ከቂቤው ሞር እንደውም እሱን ብዙ ሰው ይጠቀማል ማለት ነው። ሙሉ የሙሽራ ፓኬጅ ፍቅር ሰላም ያዘጋጃል። ሙሽራለን ወይባውንም ጨምረን ፓኬጅ አለ። ለሙሽራ የምናዘጋጀው ፓኬጅ በባህላዊ ከሚዜዎቻቸው ጋር ወይባጭ ሲጠቀማሉ ገንፎ ባህላዊ ነገር እናዘጋጃለን። ከዛ በተጨማሪ ደግሞ ያው ሙሽራ እንፈሽናለን ሜካፕ እንሰራለን ሁሉ ነገር እንሰራለን ማለት ነው። ፍቅር ሰላም ወይባጭ ስናይ ወሳሉን የምንገኘው ፊጋ ፊሊንት መግቢያ የሚሰራው አዲስ አስፋልቱ ጋ ነው። ስልክ ቁጥራችን 0988989816 ነው። መታችሁ ስለምትጠቀሙ እናመሰግናለን። ሰላም ነው ልጅሳሚ። ሰላም ነው ጋሽ እንዴት ነክ? ምን ነው እቤት ስገባ ማንም የለም። አንተም ሊዲያም የላችሁ? በዚህ ሰዓት ወዴት ሄዳችሁ ነው? እኔ እንጃ እኔ ማን ወጣ ብዬ ነው የተመለስኩት። ቀድም ደሞ ስገባ ከሩት በስተቀር ማንም አልነበረም። ሩት የለችም እንዴ? ነበረች አሁን ግን የለችም። የት ሄደች? ጋሽ ችግር ሳይፈጠር አይቀርም። የምን ችግር ነው ሳሚ? ምንድን ነው የተፈጠረ ነገር አለ እንዴ? ቀደም ፖሊሶች መጥተው ነበር ሂሩትን ለጥያቄ እንፈልግሻለን ብለው ይዟት ሄዱ። ሂሩትም ምንም ነገር እንዳልተፈጠረ ቀለል አድርጋ አብራቸው ሄደች። በምን ምክንያት እንደሚወስዷት ብጠይቅም ማንንም ሰው ለኔ ለመመለስ ፈቃደኛ አልሆነም። እሺ ቆይ የትኛው ፖሊስ ጣቢያ ነው የወሰዷት? እኔ እንጃ ጋሽ የትኛው ፖሊስ ጣቢያ እንደሆነ አላውቅም። አላውቅም ማለት ምን ማለት ነው? አንተ አንነብርክም እንዴ አብራት የነበርከው? የትኛው ፖሊስ ጣቢያ ነው ሰደዋት? ካንቺ ጋር አብሬ ልምጣ ስላት ማንንም ሰው ቤት ስላልነበረ እዚሁ ሆነ ቤት ተበቃለች። ቤት ተቀመጥኩ? ቆይ ምን ይያልክ ነው? ቤቱ ተነቅሎ የት ሄዳል? ንገረኝ እንጂ ምን ይዘጋል? እዚሁን ስትለኝ እኔ ምን ማድረግ ነበርብኝ ጋሺ? ቢያንስ አብራት ወጥተህ የት እንዳለች ማጣራት ነበርብህ። አሁን እኔ እጅሱን ላጣራ። አንተ ቤቱን ጠብቅ። አዲስ ነገር ካለ ደውልና ሳውቅ። እሺ ጋሺ እኔ እዚሁኝ ያሳውቃለሁ። ወይ ጣጣ አሁን ደግሞ ሌላ ችግር ውስጥ ልንገባ ነው አይደለም? ቤዚ ተጫውቺ እንጂ ስማሽ። እሺ እኔ ምልሽ ግን አይደብረውም አይደል? እንዴ ለምን ነው የሚደብረው? እንደነገርሽኝ ከሆነ ትንሽ የሚያካብድ ይመስለኛል። ብቻሽን ስጠብቅሽ ሁለት ሆነን ስጠብቀው ምናልባት ከደበረው ብዬ ነው። ህሉ ደግሞ ገልብጠሽ ነው እንዴ ሰማሽ? እኔ ያልኩት ለነገሮች ምክንያታዊ ለመሆን ይሞክራለሁ እንጂ ስትቀርቢው እንደሱ ተጫዋች የለም። ምንም አያካብድም። ደግሞ ያን ያህል የሚከብድ ሰው አይደለም። ምንም አትፍሪ። አይ ያን ያህል እንኳን አልፈራውም። ግን አለ አይደል በቃ። አለ አይደል በቃ ምን? አዲስ ሰው ልተዋወቅ ስለሆነ የተወሰነ ነገር ተሰምቶኛል። ግን ያው ፍርሃት ምናምን አይደለም። እንዲህ ነው ብለሽ በቃላት የማገልጩ ነገር አይነት አለ አይደለም። የሆነ ስሜት ይሰማኛል። ገባኝ ገባኝ። ምን ነው የሚያስቅ ነገር ተናገርኩ እንዴ? አይ እንደሱ እንዲሰማሽ ብዬ አይደለም የሚሳኩት። ግን እንደምታስቢው ሳሚ የሚከበርለት ልጅ አይደለም። ለዛ ብዬ ነው። እንግዲህ እስኪ እናያለን። ግን የሚጠላውን ነገር አልነገርሽኝም። ምን መሰለሽ ሁሉ የሳሚ ጸባይ እንደዚህ ነው ብለሽ መግለጻችኝ፣ በቃ ይሄ ያስደስተዋል ብለሽ የሆነ ነገር ስታደርጊለት ድንገት የሚጠላው ነገር ሁሉ ልታገኙ ትችያለሽ። ይጠላዋል ያልሽውን ነገር ደግሞ ወዶ ታገኘዋለሽ። በቃ ሳሚ እንደዚህ ነው ሰው። ወይ ጉድ! ቆይ ግን እሱ ማን ስለሆነ ነው ባህሪው የማይታወቀው? ያው መታወቅ ስለፈለግሽ ነው እንጂ ሳሚ እንደምታስቢው አይነት ልጅ አይደለም። ማንም ይሁን ከእኔ ከህሊና እጅ ግን ማንም አያመልጥም። እስኪ እሱን አብረን እናያለን። ለማየት ያብቃሽ። እኔን እንዳየ እስከ ዛሬ ድረስ አይተሽ ማታውቂውን ባህሪ እንደሚያሳይሽ እርግጠኛ ነኝ። ያው መጣልሽ። እስኪ የሚሆነውን አብረን እናያለን።
ሁለት ሆኖ ነው ደግሞ የመጡልሽ እንዴ? ማን ናት? ሊዲያ ትባላለች። ጓደኛ ናት። ጓደኛ? እባክሽ ታሪኩ ብዙ ነው። በዚህ ሊዲያ እባላለሁ። ያሳሚ ጓደኛ ናት። እንግዲህ ይዘህ እንደምትመጣ ለምን አልነገርከኝም ነበር? ሊዱ ቢያንስ አንቺ ስትመጪ አትደውይልኝ? መናገር የምን ለውጥ ያመጣል ነው? ወይስ መምጣት አልነበረብኝም? አይ እንደዛ ለማለት እንኳን ፈልጌ አይደለም። ያው ብትነግሩኝ ሌላ ቦታ እንገናኝ ነበር። ያን ያህል ለውጥ አያመጣም። እዚህም ያለው ለስላሳ ነው ሆኖ እዛም ያለው ደግሞ አያስጨንቅም። ይልቅ አዲሷን ጓደኛሽን አላስተዋወቅሽኝ። ህሊና ትባላለች፣ ጓደኛዬ ናት። እንዴት እስከ ዛሬ ድረስ ሳናቃት? ወይስ የፀሐይ ብርሃን እንዳይነካት ተከልክላ ነው? እንደዛ ሳይሆን ቤተሰቦቿ ከክፍለ ሀገር ለስራ ተቀይረው ነው የመጡት እና እንደ አጋጣሚ ሆኖ እኛ ሰፈር ነበር የገቡት። በጣም ተግባቢ ስለሆነች በአንዴ ነው ጓደኛ የሆኑ። ለመግባባቱ ሳንቺ አትብሽም የኔ ወረኛ። እንኳን እቺን የመሰለች የጫካ አውሬ አታስወሪም አንቺ። እና የገጠር ልጅ ከተማ እያለማመድሽ ነው የጠፋሽው ማለት ነው? አይ ገጠር አይባልም፣ ከአዲስ አበባ ወጣ ስላለው እንጂ እዛም ከተማ ነው እኮ። እኔስ ምን አልኩ? ከአዲስ አበባ ከወጣ ያው ገጠር ነው። ሊዱ እዚሁ ነበረች እኮ ለትንሽ ጊዜ ነው እዛ የቆየችው። ግን ስትታይ የደበረች ትመስያለሽ። ምን ነው ችግር አለ እንዴ? አረ አልደበረኝም፣ ያው ትንሽ ራሴን አሞኝ ስለነበረ ነው። አይ ሳሚ፣ እና እያመማት ነው ልጅቷ የምታንከራትታት? ብታርፍ ይሻል ነበር እኮ፣ ከእኛ ጋር ሌላ ጊዜ መገናኘት እንችል ነበር። ብየው ነበር እኮ አልሰማልኝ እንጂ። ምን ነው ሊዱ፣ በመምጣትሽ ደበረሽ እንዴ? እኔ እኮ ብቻሽን ባዶ ቤት ውስጥ ከምትሆኝ እዚህ ከእኛ ጋር ብትጫወች ይሻላል ብዬ ነው። በነገራችን ላይ እንደጠበቅኩ ነው ያገኘው። ከተባለልህ በላይ በጣም ቆንጆ ነህ። እስካሁን ያላየሁት ጉረኝነትን ነው። ጭራሽ እንዲያልሽ ስሜን ታጠፊያለሽ። ቆይ አንቺ ይህን ያህል ስለ እሱ ያጠራሽው ቤቱ ስራ ምናምን የለሽም እንዴ? ቤት ውስጥ የሆነ የሚሰራ ምናምን ነገር? ይህ የምታወሪው ነገር ምንም እየገባኝ አይደለም። እኔም ብቻ ነው ወይስ እየገባችሁ ነው? ኦ ለካ አዲስ አበባ አልነበርኩም ብለሽኛል። የማወራው ነገር ትንሽ ላይገባሽ ይችላል። ሊዱ የተናደድሽ ትመስያለሽ። ምን ነው ሳናቅ አስከፋንሽ እንዴ? አይ እንደዛ አይደለም። ትንሽ ማስተካከል ያለብኝ ጉዳይ አለ። ስለዛ ሜድ ሳይኖርብኝ አይቀርም። እንዴ ገና ከመምጣትሽማ አትሄጂም። ቆይ ትንሽ ተቀመጪና ተጫውተሽ ትሄጃለሽ። የግድ መሄድ ያለብኝ ቦታ ስላለ ነው። ሌላ ጊዜ በሰፊው ተገናኝተን እናወራለን። በቃ ሳሚ እቤት እጠብቅሃለሁ። እሺ በቃ እኔ አደርስሻለሁ። አያስፈልግም ሳሚ፣ ብቻዬን እሄዳለሁ። ከጓደኞች ጋር ሁን። ለማንኛውም ግን እንዳታመሽ፣ ቶሎ ና። ማናገር ነገር አለ። ደህና ዋል። ቤዚ፣ ሊዲያ ስሜታዊ ሆና የማይሆን ነገር ተናገረች አይደል? ሳስበው በእኔ ምክንያት ነው የተናደደችው። ሳላቅ አስቀየምኩት እንዴ? አይ ያንቺ ጥፋት አይደለም። ቅድሙንም ትንሽ ስሜቷ ተረብሾ ነበር። እቤት ብቻውን ከምትሆን እዚህ ከእኛ ጋር ብታሳልፍ ይሻላል ብዬ ነው የመጣሁት። ደግሞ በማየው ነገር ራስሽን አታስጨንቂ። አንተ ግን አብርሃት መሆን ነበረብህ። እንደዚህ አይነት ጊዜ ላይ የሚሰማን የሚያዳምጠን ሰው እንፈልጋለን። ያው እንደ ሴት የምንግባባባቸው ነገሮች አሉ። ትንሽ ትረጋጋ ብዬ ነው እንጂ እኔም አልቆይም። ገና አንቺ ብዙ ነገር ውስጥ አትግቢ። ሰዎቹን በመንከር ጊዜሽን አታጥፊ። ማለቴ ራስሽ ላይ ብታተኩሪ ጥሩ ነው። እሺ ግን ምን ነው አስደበርኩ እንዴ? አይ ለጨዋታ ስል ነው ያነሳሁት። እንደማየው ከሆነ ግን አንቺ ስለ እኔ ብዙ ነገር ነው የምታውቂው። እኔ ግን ስለ አንቺ ምንም አላውቅም። እስኪ ንገሪኝ እንተዋወቅ። ኦ እሱ ሌላ ጊዜ ይደርሳል። አሁን መሄድ ያለብኝ ቦታ አለ። በሉ ደህና ዋሉ። ዛሬ አብረን አንውልም እንዴ? ቢዚ፣ ሰሞኑን እኮ ክላስ አልገባሁም። ደግሞ አሁን አይደብርሽም? ጓደኛሽን አግኝተሻል። መቼም የገዛ ጓደኛህን አደራ አልልህም። ፈታ አድርግልኝ እሺ? አታስቢ፣ አስተማማኝ እጅ ላይ ናት። አልቀረብሽም። እኔና አንቺ በኋላ እናወራለን። ማታ ስትመጪ ደውይልኝ። የአሁኗን ትቀጫታለሽ።
ለሱ እንዳታስቢ። በነገራችን ላይ ሳሚ ስላወቅኩ ደስ ብሎኛል። ከዚህ በኋላ ጓደኛሞች መሆን እንችላለን አይደል? ብንገናኝ ደስ ይለኛል። እሺ እንችላለን፣ እንደዚህ አስቸኩሎ የሚወስድሽ ጉዳይ ከሌለ። አዎ፣ አንዳንዴ ዋጋ ለሚሰጡሽ ሰዎች ጊዜ ቢሰጫቸው ምንም ነገር አይደለም። ልክ ነህ ሳሚ። በቃ እኛ የምንወጣና ወክ እያደረግ እናወራለን። መቅሽ የኔ ቆንጆ፣ ሳልወድሽ ቀርቼ እንዳልሆነ ታውቂያለሽ። እንደምወድሽም ጠንቅቀሽ ታውቂያለሽ። ግን ያው ሲስተር እንዳይደብራት ብዬ እኮ ነው። እኔ ብደብረኝ ግን ችግር የለውም። ለነገሩ ተው፣ እኔ ነኝ ጥፋተኛ። ለስሜቴ እንደማትጨነቅ እያወቅኩኝ ካንተ እንክብካቤ መጠበቄ። ተያ ፍቅር፣ እንደምጨነቅልሽ ታውቂያለሽ። እኔንም ለመረዳት ትንሽ ሞክር እንጂ። በቃ አልፈልግም፣ አታውራኝ። ስሚኝ የኔ ፍቅር፣ ከእህቴ ጋር ከተራራቅን በጣም ቆየን። ድንገት መጣው ስትለኝ እንደነገጥኩኝ። አሁንም በዚህ ሁኔታ ብታገኘኝ በቃ በጣም ነው የሚደብራት። አሁን ራሱ እዚህ ካየችን በእርግጠኝነት ይደብራታል። ቆይ አንተ ልጅ ህጻን ልጅ ነህ እንዴ? ፍቅረኛ ለመያዝ እድሜ ያልደረሰ ወይስ ለጊዜያዊ ስሜት ብቻ ነው የምትፈልገኝ? ምን ይዘካል ንገረኝ እንጂ። አረ ሜሪ ተይ፣ ትንሽ ጊዜ ብቻ ኮኑ እንደዚህ የምንሆነው። ቀስ እያለች ሁሉንም ነገር ትለምደዋለች። ደግሞ ሁለተኛ እንደዚህ እንዳትይኝ። እኔ አንቺን ለጊዜያዊ ስሜቴ ብቻ አይደለም እምፈልግሽ። እሱን ደግሞ በወሬ ሳይሆን በተግባር ታየዋለሽ። አላቀልህም። አታኩርፊያ። በቃ ታረቅን አይደል እንዴ? አረ እንዲህ በቀላሉ? እና የሀገር ሽማግሌ ላክ ወይስ በራሴ መንገድ ልፍተው? እንዴት እንደዚህ? እንዴ ሜሪ፣ የምንሽ ነው አሁን በአሁን እንደዚህ ሆንሹ? ዳግም እንደማፈቅረህና ለአንተ ብዙ ውለታ እንደምከፍል ግን ይታወቃል። አዎ አውቃለሁ። ለዛ አይደል እንዲህ ይህን ያህል ጊዜ አብረሽ የቆየሁት። ባልወድሽና ለጊዜ ስሜት ብቻ ብፈልግሽ እስካሁን አብረሽ ሆን ነበር? ግን አንድ ነገር ወቃ፣ አንተ ያለህ ምርጫ አንድና አንድ ነገር የኔ ብቻ መሆን ነው። ታውቃለህ እኔ ያላንተ መኖር አልችልም። ያለበለዚያ ግን ያለበለዚያ ምን ልትጊ ነው? እንደማረገው አትጠራጠር ዳጊ። በቃ እኔ አንተን አጥቼ መኖር አልችልም። በደንብ ይገባኛል። ጭብን ምን ነው ደግሞ? ምን ሆንክ? ዛሬ ለቤት መግዛት የነበረብኝ እቃ ነበር። እጄ ላይ ደግሞ ብር የለም። ምን እንደማድረግ አላውቅም። ወይ ካልሆነ ባለሱቁን እጄ ጠይቀዋለሁ። እሺ እኔ እጄ ላይ ብር አለ። ስንት ብር ነው የፈለግከው? አረ ያን ያህል አይደለም፣ 2-3 ሺህ ብር እኮ ነው። እሺ እልክልሃለሁ። አረ ሜሪዬ የእኔ ፍጥኖ ድራሽ በጣም አመሰግናለሁ። ግን ከላክሽልኝ እቃውን ልግዛ ልሂድ? እሺ በቃ እንሂዳ። እልክልህና በዛው እቃውን አብረን እንገዛለን። አረ ችግር የለውም፣ ራሴ መግዛት እችላለሁ። ሜሪዬ ግን ምን አሁን እህቴና እኔ አብረን መኖር ስለጀመር እንደ በፊቱ በፈለግሽ ሰዓት መምጣት አትችይም። እየተረዳሽ ነው? እሺ ችግር የለውም። ቢያንስ እህት አብራ ስለምትሆን ከሌላ ሴት ጋር እንደማትገናኝ እርግጠኛ ነኝ። እና እሷ በሌለሽ ጊዜ ደግሞ እየተደዋወልን እንገናኛለን። ችግር የለውም። እሺ ችግር የለም። አሁን ሰዓት መጣ፣ እንሂድ እንሂድ። ማለት ምን ነው? ተመቸችሽ? አአ ሊዱ ደግሞ ተረጋጊ እንጂ ምንድነው እንደዚህ የሚያናድሽ? እኔ እኮ ቆንጆ ናት ነው ያልኩት። ማድነቂ ችግር አለው እንዴ? ወደርሽ አትደሳለችሽ አይደል? ልጥራልሽ እንደው ፊት ለፊት ለምን አግኝተሽ ወደርኩሽ ተመቸሽኝ አትያትም? አረ ሊዱ በእናትሽ ተረጋጊ እንዴ። እኔ እኮ ልጅቷ ደስ ትላለች ምናምን ያልኩት። ሲቀጥል ደግሞ እኔና አንቺ ተገናኘን ለምንድን ነው? እሷ ልክ ለማስገባት አይደል እንዴ? ባይሆን እኔ ሊድና ነግራት። ምን ማናገርች? ዋጋውን መስጠት ነው እንጂ ነይ።
ከጠራሽ ሄድፎን ሰክተሽ አልሰማሽ ነው። ያው እንግዲህ ስላልሰማሽን ደግሞ አንቺ ነክቶ ማስቆም ግዴታችን ነው። ምን ነው ደበረሽ እንዴ? ዋት ደበረሽ እንዴ? የምርሽን እየጠየቅሽ ነው? ቆይ ስነ ስርዓት የሚባል ነገር አታውቂም? አውቃለሁ። እሱ ነገር በደንብ ላስረዳሽ ነው የመጣሁት። ከማስረዳትሽ በፊት አንድ ነገር ልንገርሽ፣ ድጋሜ እኔ እንደዚህ እንዳታናግሪኝ እሺ? ትሰሚኛለሽ? እኛ ስንጠራሽ የመስማት ያንቺ ድርሻ ነው። አልሰማም ካልሽ ደግሞ እኛ እንደፈለግን አድርገን እንጠራሻለን ማለት ነው። ገባሽ? ቆይ ለምንድን የጠራሽኝ? ሲጀመር አንቺ እዚህ ምን እያደረግሽ ነው? ለምንድን የፈለግሽኝ? እንደ አጋጣሚ በዚህ በኩል እያለፍኩ ነበርና ድንገት ሳይሽ ሰላም ልበልሽ ብዬ ነው። ይህንም በማለት ይቅርታ፣ ግን እንደዚ አይነት ሰላምታ አልፈልግም። ይቅርብኝ። አመሰግናለሁ። ይቀራላ። ደግሞ የለበሽው ልብስ ምንም ደስ አይልም። የተቀባሽው ሽቶ ራሱ እንዴት እንደሚያስጠላ አረማመድሽም ቢሆን አውቀሽ እንደሆነ ያስታውቃል። ምንድን ነው ቆይ ይህን ያለ ራስ መቀየር አስፈላጊ ነው እንዴ? ቆይ እናንተ ከኔ ምንድን ፈልጉት? ምን አለሽ እና ምን ይፈልጋል? ለማንኛውም አንድ ማስጠንቀቂያ ልስጥሽ፣ ከሳሚ ጋር ያለሽ ነገር ብታሰቢበት ይሻላል። ቆይ አንቺ ለምንድን ነው ከእሱ ጋር ስላለኝ ግንኙነት ልመክርኝ የፈለግሽው? እዚህ ጋር አስተካኪ። እየመከርኩሽ ሲሆን እያስጠነቀቅኩሽ ነው። ገባሽ? ደቀቅኝ። እያሳመምሽኝ ነው። አሁን አልተያሽ። እኛን አልሰማም ብለሽ ግን የያዝንሽ ለት እኛን አያድርገን። እሺ ሳሚ ግን ቅድም ልክ አላደረግም። ደግሞ ምን አደረግኩ? ልጅቷ ምን ያክል አስቸጋሪ ባህሪ እንዳላት እያወቅ ለምን ለስሜቷ ትጠነቀቅላት? እሷ እኮ የኔ ፍቅረኛ አይደለችም። በዚህ ልክ እሷን ሽሩ ማለት ግዴታ የለብኝም። ደግሞ እኔ የራሴ ህይወት አለኝ፣ ነጻነቴን እፈልጓለሁ። አሁን በጣም ሰልችቶኛል። አሁን ራሱ የታገስኩት ለማሌት ቃል ስለገባውላት ነው። ልክ ነህ እኮ ሳሚሻ፣ ግን ደግሞ ሊዲያን ከኔ በላይ አንተ ታውቃታለህ። ነገሮች እስኪስተካከሉ የግድ መታገስ አለብህ። አስበው እስኪ፣ በዚህ ማልሽቱ አንድ ነገር ብትሆን አንተ ጸጸቱን ትችለዋል? እረ ያድርገው። ግን አንቺ እንዴት እንደዚህ አይነት ሀሳብ አሰብሽ? እኔም እኮ ይሄ እንዳይፈጠር ነው ታገስ የምልህ። ደግሞ ከሁኔታው እንደተረዳሁት ከሆነ ሊዲያ ሽንፈትን በፍጹም መቀበል አትችልም። ይሄ ደግሞ በጣም አደገኛ ነው፣ ዋጋ ሊያስከፍል ይችላል። እሺ ቤዚ፣ የምችለውን አደርጋለሁ፣ ለእሷ ብቻ ሳይሆን ሊያዳንም ስል። ቆይ ግን ከመጣች በኋላስ ለምን እንደደበራት ግልጽ ነው። ከዛ በፊት ግን ምን ሆና ነው? እናቷ ታስራ። ታስራ? ምን እያልክ ነው ሳሚ? ታስራ ማለት ነገሩ እኔም ብዙም አልገባኝም። ግን ደግሞ ፖሊሶች ጠዋት መጡና ለጥያቄ እንፈልግሻለን ብለው ይዟት ሄዱ። ስሜቷ ትንሽ የተጎዳ ይመስለኛል። ውይ ሳሚ፣ ልክ አላደረግም። እንደዚህ አይነት ስሜት ውስጥ ሆና ነው የባሰ ተናዳ እንድትሄድ ያደረግም። ምን ላድርግ ቤዚ፣ እኔማ ብቻዋን ከምትቀመጥ ከእኛ ጋር ብትመጣ ቀለል ይላታል ብዬ አስቤ ነው። ሳሚ በቃ ቶሎ ሂድ እናውራት፣ መጥፎ ነገር ሳይፈጠር ቶሎ መድረስ አለብህ። እሺ በቃ ልጅ፣ አዲስ ነገር ካለ በስልክ እናወራለን። ባይ ባይ። አንተ ጭራሽ ቤቱን ስፖርት መስሪያ አደረገው። ከፈለክ ሌላ ቦታ ሄደህ ካሰራ። አረ እህቴ፣ የምን ላድርግ ብለሽ ነው? ያው ስራ ስፈታ ከሚደብረኝ ብዬ እኮ ነው። አረ እባክህ፣ እኔ ማጸዳው ቤት ውስጥ ነው ስፖርት እየሰራ የምትደበረው? እሱን ተይውና እህቴ፣ እኔ የምልሽ ምን አይነት ስራ ነው መስራት ያሰብሽው? ማለት እኔ ማውቃቸው ጸዴ ጸዴ ሰዎች አሉና አሪፍ ስራ ልፈልግልሽ። ለጊዜው እንኳን ስራ መቀጠር አልፈልግም፣ ትንሽ ረፍት ማድረግ እፈልጋለሁ። ወደዛኛው ስራ የመመለስ አይቀርም። እንዴት? እንደሱም አይሆንም። ከዚህ የተሻለ ጸዴ ስራ ነው ይፈልግልሻለሁ። አይ እንደሱ እንኳን የሚሆን አይመስለኝም። ለምን? ይወልዳግዬ አንዳንዴ ከገንዘቡ በላይ የምትሰራው ስራ ያስደስት ይገባል። አረ ተይ እህቴ፣ መቼም የሰው ቤት የምጠገረረው ደስ ብሎኝ ነው አትይኝማ። በእርግጥ ልክ ነህ፣ የሰው ቤት ስራ በጣም አድካሚ ነው። ቢሆንም ግን ከገንዘቡ በላይ እኔ እዛ ቤት የምቆይበት ብዙ ምክንያት አለኝ። አረ ተይ እህቴ፣ ሙድ አትያዥብኝ። ቆይ እሺ፣ ምንድን ነው ማለት? ሊዲያ ደህና ነሽ? እግዚአብሔር ይመስገን። እንዴት ነሽ? እንዴት መጣሽ? እንዴት መጣሽ ከማለት በፊት ተቀመጭ አይቀድም? ቁጭ በይ። አይ አልቀመጥም፣ መናገር ያለብኝ ነገር ተናግሬ ነው የሚሄደው። አረ ተይ ተቀመጭ። አንቺን የመሰለች ልጅ እንዴት ነው የምትቆመው? ይሄ በፍጹም አይሆንም። አያስፈልግም። ስምኝ ማህሌት፣ ከዚህ በኋላ ወደዛ ቤት በጭራሽ እንዳትመለሽ።
የዛም ቤት በር እግርሽ የረገጠ ቀን የኦዳን ህይወት ሲኦል ነው የሚሆነው። ሰሚኛለሽ አይደለ? ድጋሚ ወደዛ ቤት ለመምጣት እንዳትሞክሪ። የመጣሽ ቀን ግን ነገሮች ሁላ ነው የሚበጠበጡት። ይህንን ወቂ። መቼም ገብቶሻል ብዬ አስባለሁ። ዮአዳን ቆይ፣ የሁሉም ሰው አስፈላጊ ሰው ሆነሽ እንዴት ነው የሁሉም ሰው ጠላት ይሆንሹ? ዮአዳን ምናልባት ዳግም የሚመኘውን የህይወት የበር ቁልፍ የያዘ ሴት ትሆን እንዴ? ዳግም፣ አሁን በአራቱም አቅጣጫ ማየት መቻል አለብህ ዮአዳን። አባዬ መታል እንዴ? አዎ፣ እናንተ ላለመረበሽ ብዬ ዝም ብያችሁ ገባው። እናተኛ አባዬ፣ ስለማየ የሰማው አዲስ ነገር የለም? አይ የለም የኔ ልጅ። በእርግጥ እናትሽ ያለችበትን ጣቢያ ማወቅ አለብኝ። ቆይ እንዴት ነው ግን አባዬ ማየ የታሰረችበትን ጣቢያ ልታውቅ ያልቻልከው? ይኸውልሽ፣ ብዙ ቦታ ፈልጌያታለሁ ግን እስካሁን ማግኘት አልቻልኩም። አሁን ይህን ሁሉ ነገር የምነግርሽ እንድትጨናነቅ ይፈልጌ አይደለም። አሁን አንቺ እኮ ትልቅ ሰው ሆነሽ የሚሆነውንና የሚፈጠረውን ነገር በሙሉ የማወቅ መብት አለሽ። እሺ አባዬ፣ በእርግጠኝነት ነገ አዲስ ነገር እንሰማለን ብዬ ተስፋ አደርጋለሁ። እንዴት አይነት ልጅ፣ ነገማ አንድ አዲስ ነገር እንሰማለን። እሺ አባዬ፣ አብሬ ልተኛ ዛሬ? እንዴት ነይ። አለቃ፣ በዚህ ጉዳይ በስራዬ እንዴት እንደረካው አታውቂም። ሀያት፣ በትንሽ ነገር አትደሳሰች። ይህ ትልቅ ነገር አይደለም። ትልቅ ነገር አይደለም? ቆይ እንዴት ነው የምታስቢው? አዲስ አፍሪካዊ ደንበኞችን እኮ ነው ያገኘ ነው። ለማንኛውም ይሄ ትልቅ ነገር አይደለም። ራሽን በትንንሽ ነገሮች አታስደስች። እሺ፣ ሰውየው ለስብሰባው አዲስ አበባ መች ነው የሚገባው? ነገ ማታ ይገባል። የእኛ ሰዎች ኤርፖርት እንዲቀበሉት ልክ ያለሁ። ከነገ ወዲያ ደግሞ እኔ ዝንጥ ብዬ አገኘዋለሁ። ከዛ መስማማት ብቻ ነው፣ አለቀ። አያያይ፣ ይሄ ነገር ሁሉ አያስፈልግም። አንቺም ሆንሽ ሰዎችሽ ሰውየው ጋር ድርሽ እንዳትሉ። የኔን አድራሻ ያስጡት። ምን አዲስ ነገር ተገኝቶ ነው አለቃ ሰዎችን አንቺ ራስሽ ማግኘት የጀመርሽው? አንደኛ አንቺ ሆንሽ ሰዎችሽ ለቁም ነገር የማትበቁ ከንቶች ስለሆናችሁ፣ በተለይ አንቺ ዘልዛላ ስለሆንሽ። በባለፈው የተፈጠረውን ነገር እንዳስረዳሽ ፈቀጅልኝ እባክሽ። ምንም ነገር መስማት አልፈልግም። ከዚህ በኋላ እኔ የምልሽን ብቻና ብቻ ታደርጊያለሽ። እሺ እመቤቴ። ሰውየው አዲስ አበባ ሲገባ አንቺ ራስሽ ማንንም ሳታስከትይ ትከተይዋለሽ። እንዳልሽኝ ያደርጋል። ይሄ ነገር ከእጃችን ከወጣ ለእኔም ለአንቺም ጥሩ አይሆንም። ገባሽ? አምረጂ። ቆይ ለምንድን ነው ምንም ነገር እንዳልተፈጠረ የምታስረዳት? ሌላ ነገር እንዳታስብ ብዬ ነው። ሌላ ነገር ቢመስላትስ ምን ችግር አለው? የሆነ ነገር የተፈጠረ መስሏት ለግሩም እንዳልነግረው ብዬ ነው። እንደዛ ግን አይመስልም።